بس ما عم برجان تسكبوا ساعة عملا كمان ملكات شير ومداني علام لا ذكرى سمكة مداني علام وهي مسجانة يقول لك زيت عقبارات ولعون سماعي ملعاك مدراوي سعرك أنا سماعي تاتي تمر عمرو لما يدلو سبت لا سمت قراري سلام لها لو فتاري كريستوس وي بموته موت انتات أفهو مزان دي كربي كربي تتقلع قلبت المرارة هموت الله سلاني هوتم የጠጣ ሆይ ያቀረብኩልህን አነስተኛ ምስጋና መባህ ምን በቸርነት ተቀበል ለስርዓተ ርስካ መዳን ያለም ሆይ እኛንም ለማዳን መከራ ለተቀበለው ዘንበል ላለው ርእስና ርእስ ሰላም ለሃለው ፈጣሪ ክርስቶስ ሆይ ሰማይ ሰማያት ወርደህ ከሰማይ ሰማያት ወርደህ ከድንግል ማርያም ተወልደህ በስጋ ብእስም በህፃን አርያም ተበተገለጥክባት ወራት እናታችን ሔዋንን ያሳተፈ ከይሲ ዳብሎስ ፈራ ደነገጠ በሐዘን ተዋጠ ለገጽከ መድኃኔዓለም ሆይ ከሁሉም ቀነን ብርቶችህ ጋራ ለሚያንበረቀው አመፀኛና ከዳተኛውን ለሚያስደነግጥ ብቻ ለሚከበረውን ለገጽህ ግርማ ሰላም ለሃለው ፈጣሪ ክርስቶስ ሆይ የኃጢአትን ማዕበል ባሕር እንደምትገልጸው መጠንን በአቤቱ ከገሃነመ እሳት ከመቃጠልና ከሲኦልም ትልቅ ቁንጭ በቸርነት ያድነኝ። እሳቱ የማያጠፋ ትሉ የማንቀላፋ እንደ ጋለ ብረት እንደተሳለምሰ ምሳር ነውና ለአይን እንትካ መድኃኔዓለም ሆይ የቅዱሳን ጥሪ ለሚሰማውም እዝንህና ድሆችህን ለሚመለከቱ አይኖች ሰላም ለሃለው ፈጣሪ ክርስቶስ ሆይ በላይ በዘነበ ክሩቤ ተቀምጠህ የባሮችህን ጥልቅም ትመለከታለህ። አቤቱ ሰውነትህንም ከሰይጣን ፈተና ከአመፀኛ ከተንኮለኛ አድና ተቤቱ ብሩህ ባህሩን አድርቀህ ደረቁን ሳርም የምታለመልም ክህሎት ያለህ አሸናፊ አምላክ ነህና ለመላእክትካ መድኃኔዓለም ሆይ ሕማማተ ጽፎትን ለመቀበል ለተዘጋጁ ቁንጮች ሰላምታ ይገባል። ህሊናን ደስ የሚያሰኝ አጽናፍህም ሰላም ለሃለው ፈጣሪ ክርስቶስ ሆይ አቤቱ ሰራዊተ መላእክት የተቀጠቀጡም በፊትም የሚቆሙት አንተ በቀያፍና በሐና አደባባይም ቆመ። አቤቱ እኔ ጥፋትን በአንተ ዘንድ ተፈላጊ አይደለምና እንደሰማሁትና እንደማቆም በመስቀል ቤዛነት አድነኝ። ለአፍሪካ መድኃኔዓለም ሆይ አቤቱ እንደ ከረመ የወይን ጠጅ ሐሞትን መራራነት ለጠጣሁም አፌት እኔ እና ለናፍርህም ሰላም ለሃለው ፈጣሪ ክርስቶስ ሆይ አቤቱ አምላካዊ ታምራትን ለማድረግ ስልጣን በአንተ ላይ የተያዝክ በመሆን ዳግም በምትመጣበት በዛች ዕለት ሁሩ እምዬህ የምትለውን የፍርድንም ውሳኔም እንድታሰማኝ በቸርነት እማጸናለሁ። ለአስናኒከ መድኃኔዓለም ሆይ ቀራንዮ አደባባይ በመስቀል ላይም ሳለህ አስቀድሞ ለዓለም ነጻ በመውጣት የሰበክም አንደበት መለኮታዊ አስናኖች ሰላምታ ይገባል። ፈጣሪ ክርስቶስ ሆይ ቃል የማይታበይ የማይለወጥ ነውና መልካምት ነፍሴን በፊትም በቆሙትም ጊዜ አቤቱ ገጽ ምሕረትህንም አትመልስብኝ። ለቃልከ መድኃኔዓለም ሆይ አቤቱ አባቱ ሆይ ይቅር በላቸው በማለትም በታላቅም ቃል በመስቀል ላይ ለተናገረው ቃል ሰላም ልሃለሁ። በመስቀል ላይ በመሰቀልም ጊዜ ጎንህን በጦር በወጉ ጊዜም አንዳችም የተቃወሙትን ፋሽም ላል የተነፈሰው እስትንፋስ ሰላም ልሃለሁ። ፈጣሪ ክርስቶስ ሆይ ከዚህ ሴስ ድረስ የሰራሁትን ኃጢአትን ይቅር በለ። አቤቱ ቅዱስ ጋይን ገባለሁ ቅዱስ ስጋዬን እበላለሁ ቅዱስ ደምህንም ከጠጣሁ በኋላም ነፍሴንም ጥፋት እንዳታገኛት በፍጹም ትጋትም ደጅ እጠናለሁ። ለጉሮኢከ መድኃኔዓለም ሆይ ክብር ልዑል ለሚሆኑ ጉሮሮዬ ሰላም እልሃለሁ። በገዳማ በገመድም እየሳቡ ለጎተቱ ክሳድክ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ በቀራንዮ አደባባይ ለተሰቀልከውም የተሰቀልከውም ለሰው ልጅ ድህነት እንደመሆንህ መጠን ከእናንተ ከእናቴ ከድንግል ማርያምን ብለህም ምርሃለሁ ይቅር ብዬሃለሁኝ በለኝ። ከአንተ በቀር ቸር አምላክ በይ
شريك أربعي أملاك إلا منا لملائكتك مدهني على ما يبقون وقوتان بقراني وعد بابائي رؤيت مسك ألا لا تشكموا لأنقى لا تمك لا تفت مكتافته سلام لحلوك زفان بازن بكرو به ملازك جو زنن بحي سلام لحلو فتاري كرستوس ويبك ألي يلي لبي أملاك عندما هون بقين فقدسان وتشبوا لاجه أما لاجنة ما سنها لو سمعت ويتترى يترى هو أمرها الأمر اللي حاله هني ستلك على كدان مقبت إلا تحلنا لأن قدائي كامدان لما هي أدم زر لما داني بتقل الله أبل عالم بيزا لما هون ويتا مسك ليلتا فو كندهن درت سلام لعله فتاري كرستوس ويلا سونتي ملكاموني يا إرفت زيم ستاتي أبيت سونتي نفسيني يما يسأرراتني تلاتوشي هلو يمي أدرقوتني أي آياق ومنا أبات وهي كربلاتشو بلهم عند السمارك إكرت أدرقاتشو مزند ما تزنهلو لا أي داوي كما دانا لمهي لبيزا عالم ستلم بفسسهم دمه لتشقرونا بدم لتتأمقوا إجوتي سلام لحلو بلليتي يمزا ورودين قتنيا طلات النابق أني يمن سارر وتيك أترا حي لأغان انت لمي عداشو ملوكو تاي كورن إن سلام لحلو فتاري كريستوس ويبو نقرهم أسجن برهم يمتاس فزمي شير أملاكنا أبيتو كغوني فسسون دم براك إكالهم بودة تاكين بتاو በተቆለቆለ መገዘይ ድምጽ ሄነ ጎን ሄነ ከመብረቅ እስከ ምዕራብ ከምስራቅ እስከ ምዕራብ ያስተጋባል ለኩርናኤ ከመዳን ያለም ሆይ በቅዱስ መስቀል ላይ ለተሰቀልከውም ጊዜ በግራ በቀኝም ተዘርግቶም ለተነሰራፋው ክንድህ ወሬዎች ሰላም ልሃለሁ ፈጣሪ ክርስቶስ አቤቱ ደዌ መከራን ከሌለበትም ታድላም ደስታ ካለበት ኤዶም ገነትም ታገባኝም ዘንድ ለምንሃለሁ ለእዝራኤ ከመዳን ያለሙ ሆይ እናታችን የሆን በደሏን የቅርትል ዘንድ መከራን ለተቀበሉ ወርቾች ሰላም ልሃለሁ በመለኮታዊ ጥበብ ለፈጠሩ አስሩ ጣቶች ሰላም ልሃለሁ ፈጣሪ ክርስቶስ ሆይ አጥያንን ነፍስ መጠጋይ አንተ ነህና ለአጽፋረ ኤዴ ከመዳን ያለሙ ሆይ አስርቱን ቃላት ኦሪት ትእዛዝ ለተፈጸመባቸው ንዑዳን ክብሯን ለሚሆኑት እጆች አጽፋሪ ሰላም ለሃለሁ ፈጣሪ ክርስቶስ ሆይ ክብር ዳዊት እንደተናገረውም ገራው ጸላቶችን ለዱርም ትቅበዘበዝ እያሉም እንዳይዘባበቱበት በየጊዜው በየሰዓቱም በየእለቱም ልመናዬንም ሳቀርብልህም ፈጣሪ ተቀበልልኝ እንጂ ችላ አትበለኝ። ለገባኦ ከመድኃኔዓለም አዘን ትካዜ ለሚያስወግድህ መለኮታዊ ጎንህ ሰላም እልሃለሁ። በዓለሙ ሁሉ በጭንቀትና በመከራ ላይ ለሚገኙ የሚያረጋጋ አምላካዊ ክርስህ ሰላም እልሃለሁ ፈጣሪ ክርስቶስ ሆይ መድረቅ የምንጸፍ የሌለበት ባህሬ ምህረት እንደምትሆን የቸርነትን ቃል መቼ ታሰማኝ ይሆን እያልኩኝ ሁል ጊዜም አምላኬ አምላኬ እላለሁ። ለልቤ ከመድኃኔዓለም ወይ ናዝሬታዊ የተባልከ አንተ ለእግዚአብሔር ነቢይ መንፈስ ለተተ የተባልከ ለአንተም ለመድኃኔዓለም ች ክርስቶስ ልቦና ሰላም ልሃለሁ ፈጣሪ ክርስቶስ ወይ ስለተ እህትና የጸነ ወአረጋዊ የተባልክ የምትመሰገን አንተ መንፍ መስፍኑ በጲላጦስም አደባባይ እንደ ወንጀለኛ ባሪያዬ ለውዬ ይሁዳ ልጆች የሚሆኑት ካህናት እንዴት ለገርፉ ከተበረታቱ አቤቱ ለትዕግስትህን አንክሮ ይገባል። ለኩላይት ከመዳን ያለመሆ እንደ አጤበያ ኮከብ በግራ በቀኝ ሆኖ ለሚያበሩት ሁለቱ ኩላሊቶች ሰላም ላለው ፈጣሪ ክርስቶስ ሆይ በአካል ሶስት በባህሪ አንድ አምላክ እየተባልክ ትመለካለህ። አቤቱ አንተ ክርስቶስ ለአጥያንስ እንኳን ህይወታቸው ነህና አቤቱ ስንልህም በከንቶም እንዳንጠፋ ጠብቀን። ለህሊና ከመድኃኔዓለም ሆይ ከምስራቅ እስከ ምዕራብ ዳግመኛም ከሰሜን እስከ ደቡብ በአራቱ ማዕዘን ዓለምን የብርሃን ጸዳል ለሚያንጸባርቁት ልህነ ሰላም ልሃለሁ ፈጣሪ ክርስቶስ ሆይ በዘመነ ክሩቤል ላይ ዙፋንን ዘርግተህም ለተቀመጥኩ አንተ ነህ። የአብን ፍቃድ ትፈጽም ዘንድ ከሰማይም ሰማያት ወደዚህችን ዓለም የመጣ አንተ ነህና ክቡር ምስጉን አምላክ ነ ለአማወት ከመድኃኔዓለም ሆይ አጥያኑን ሰው ውስጣዊ
عفاوي سونت لم يقدسه نعود كبير لم يهون وسط الجنزبي لأموت سلام لها اللو فتاري كريستوس كذي ألم تفاتت ألم جكي جكي جنزبه كله أدنني بسماي بمدرين بباهرين بيابسن بيهونم لي على أنت شير سو وداج نقص يلمنا لهم برتكام دانا لمو إن دعات يعطي باكو كوب بغرابك أن يهونو لم يعبرو هلتو هلالتو جي سلام لها اللو فتاري كريستوس فأكاسوس بباهري عند إجزابي تبارك تم አቤቱ አንተ ክርስቶስ ለኃጢአንም እንኳን ሕይወታቸውን እና አቤቱ ስንልህም በከንቱም እንዳንጠፋ ጠብቀለ ህሊና ከመዳናለም ሆይ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ከእስከ ምዕራብ ዳግመኛም ከሰሜን እስከ ደቡብ በአራቱ ማዕዘናት ዓለምን ብርሃን ጸዳን ለሚያንጸባርቁ ህሊና ሰላም ላለው ፈጣሪ ክርስቶስ ሆይ በዘመነ ክሮቤል ላይ በዙፋን ተዘርግቶ የተቀመጠ አንተ ነህ። የአብን ፍቃድ ፈጽም እንደ ዘንድ ከሰማይ ሰማያት ወደዚች ዓለም የመጣው አንተ ነህ እና ክብር ምስጋና ይገባ ምስኩን አምላክ ነህ። ለአማኞት ከመዳና ለማያጣነው ሰው ውስጣዊ አፋዊ ሰውነትን ለሚቀድሱ ንዑድ ክብር ለሚሆነው ውስጣዊ ገንዘብ የአማኞት ሰላም ላለው ፈጣሪ ክርስቶስ ከዚህ ዓለም ጥፋትና ጭቅጭቅ ገንዘብ ሁሉ አድነኝ። በሰማይ በምድር በባህር በየብስም ቢሆንም ያለ አንተ ቸር ወዳጅ ንጉሥ የለም። ለህም ብርትካ መዳና ያለም ሆይ አምላኩ ቅዱስ መስቀልም ማህይታ በግብረ መንፈስ ቅዱስ ለተመታ ለተመታውን ብርት ሰላም ላለ ፈጣሪ ክርስቶስ አቤቱ ከችግርና ከፈተና አድነኝ። አቤቱ በምንስሐ ደብረ ጽዮን የሚያደርገውን ታላቅ የምሳ መግቢያ ላይ የሚሄውኝ ግባ ከአንተም በቀርም ሌላ ማንም የለኝም እና ለሀቆ ከመዳኔ ያለም ሆይ ከሲኦል በርም እርሱን መዝጋ። ሰባሪውም ቀጥቅጣ የብረትም ቁልፍም እንደሰማሁም አቅልጣሁም ነፍሳትን ከሲኦልን በማውጣትህም ሰማይ መለኮትን ዝናርህን ለታጠቀውም ወገብ ሰላም ልሃለሁ። ለተጎናጸፈው አቁላጽህ ሰላም ልሃለሁ። ከፈጣሪ ክርስቶስ ሆይ መሐሬ ቅርበይ አንተ እግዚአብሔር እንደመሆንም መጠን ሄድኩበት መንገዱ ሁሉ ቀናውን ጎዳና ምራኝ። የጽድቁንም እውነተኛ መንገድን ፈጽማ ለማወቅ ለማዋቅም አልችልምና ለአብራሪካ የሁለቱ እግሮች ጋራ ወደ ብሔር ሞት ለፈሰሱ ጊዜ ቅንዋይ ለታጠቁ ጉልበት ሰላም ላለው ፈጣሪ ክርስቶስ ሆይ ቃል የማይታበይ እውነተኛ አምላክ አቤቱ አንተ ጌታዬ ሆይ እኔን አገልጋይን ለመጎብኘትን በየጊዜው በመመላለስ ወደ እኔ ናና። አቤቱ ጌታዬ አንተ የዓለም ግርማ ሞገስ ነህና ለሰው ከሆነ ከመዳኔ ያለሞ የፍጻሜ የቅርበይ ሰላም ለሆኑት ለተረከዙ ሰላም ልሃለሁ። ዓለሙን ለማዳነ ከሰማይ ሰማያት የወረድክ አንተ ቸር አምላክ ፈጣሪ ክርስቶስ ሆይ አርያም ጽርሐ አርያም ስትሆን እንደ ደከምህም ሰውን ክብዱን ግዙፍም እፀ መስቀልም ተሸከም ምነኛ ድካምን መከራ ልትታገስ ቻልክ። ለዚህም ረቂቅ ትህትናህም አንክሮ ይገባል። ለመካይ ድካ መዳኔ ያለም ሆይ ያለ በደል እና ያለ አበሳ ሰውን መላእክትን የፈጠርክ ሆይ በብረት ቸነክር በተቸገሩ ጫሞች ላይ ሰላም ላለው ፈጣሪ ክርስቶስ ሆይም አቤቱ ጌታዬ መሐሪ ቅርበይ ቸር እግዚአብሔር እንደመሆነ መጠን በዚያም ቁጥር የፍርድም ቀን በምትመጣበት ጊዜ ማረኝ ቅርም በለኝ። አቤቱ በፊትም እንደኔም ያለ በደለኛ የለምና ለአጻባራ የኤድካ መዳን ያለም ሆይ በስላሴ ስጋ ለደከሙና ለወጹ ጣቶች ሰላም ልሃለሁ። በጎዳና ላይ በድንጋይ እንቅልፋትም ላልተሰናከሉ እግሮች ጽፈሩ ሰላም ልሃለሁ። ፈጣሪ ክርስቶስ ሆይ ፍለጋ ተመራምሮ ልገኝ የማይችል ነው። አቤቱ የወዳጅህን የዳዊትን መጽሐፍ እንደተናገርከውም በዚህም ዓለም ስለ እውነት ስለ ጽድቅም የደከሙ በወዳጅ ዓለም የዘላለም ሕይወት እንዳለው አምናለሁ ተስፋም አደርጋለሁ። ለቆሙ ከመድኃኔዓለም ሆይ አይሁዶችም ተሰብስበው በቀራኒው አደባባይ ለቆሙትም አካለ ቆሙ ሰላም ልሃለሁ። ፈጣሪ ክርስቶስ ሆይ ግዙፉና ስጋ የተለበሰውም አንደበትህም ልመናዬም ሳይቀበልህ አሳልፈም ለጠላቶች የማትስጠኝ እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና ለመላእክት ከመድኃኔዓለም ሆይ ለጻድቃን አይደለም ኃጥኣንን ለማዳን በራሱ ደም ራሱን ለተጠለቀለቀውም ስነ መልክ ሰላም ልሃለሁ። ፈጣሪ ክርስቶስ ሆይ በዚሁም ጊዜ የሚበነቀም በጠባም አንተን
እሰግድልህ አለሁኝ በመስቀልም ላይ ሳለሁ አባት ሆይ ይቅር በላቸውን በማለትም እየተናገርከውን በቸርነት ንርራሄ ቃለ አስቀድሜ ሰምቻለሁና ለጸሐፌ ነፍስ ጋር በመስቀል ላይ ሳለህ ልዩ ልዩ አምላካዊ ታምራትን መማተ መስቀልን ለተፈጸመው በኋላ በገዛ ስልጣን የተፈጸመው ጸሐፌ ነፍስ ሰላም እልሃለሁ ልዩ መዓዛ ያለ አለው በንነ ስጋ ሰላም እልሃለሁ ፈጣሪ ክርስቶስ ሆይ ዓለምን ለማዳን በተሰቀልክበት በዛች ሰዓትም እነሆ ጌታ ሆይ ፀሐይ ብርሃናትን ከመስጠት ተከልክሎም ጊዜውን ጨለማ ጨረቃም ደም ሆነ። ለግንዘተ ስጋ ከመዳና ለሙ ከጽጌረዳ መዓዛ ይልቅ መዓዛውን በመሰለ ዓለም ብዙ ግዝረት ታስገህ ሰላም እልሃለሁ በኢየሩሳሌም አደባባይ ለሚገኙ መካነ መቃብር ሰላም እልሃለሁ ፈጣሪ ክርስቶስ ሆይ ሰይጣናዊ በሆነም በአይሁዳ ወገኖች ቅናት የምሄት ምትህ የሕያዋን ልጆች በምትቀበሩበትም አዲስ የሚሆነውን የታነጸው የሕንጻ መቃብርም ተቀብረሆም አቤቱ ተቀበርክ። አቤቱ ሞት ለማይገባ ለአንተ ምስጋና ይገባል። ለትንሣኤ ከመድኃኔዓለም ሆይ የመቃብር ጠባቂ ጨፈሮች አሸብሮም የጻድቃንን ትንሣኤ የገለጡት ትንሣኤ ሰላም እልሃለሁ ፈጣሪ ክርስቶስ ሆይ ልዩ ትንሣኤን ጨለማን አስወግደ በኋላ በግብር አምላካዊ በዝግ ቤትም ገብታ ደቀ መዛሙርትህን በጦር የታወጋሁን ጎንህን በንክር በችንክር የተቸነከረው እጅህን እግሬን ተመልከቱ አልካቸው። ለትንሣኤ ከመድኃኔዓለም ሆይ ከእንቅልፍ እንደ መንቃትም ለሆነውም ትንሣኤ ሰላም እልሃለሁ። ጥቁር ለሌለባቸውም ስፍር ቁጥር ለሌለባቸው ታምራት እናገራለሁ። ፈጣሪ ክርስቶስ ሆይ ለአዳም ልጆች መድኃኒት እንደመሆን መጠን የኔን የደካመውን አገልጋይ ልመና ተቀብለ አቤቱ በዛች እርጉምም የሚሆን ጠላት እጅ አድነኝ። ለእርገት ከመድኃኔዓለም ሆይ በአውሎ ንፋስ በእሳት ነበልባልም አምሳሌ መንፈስ ቅዱስም ትክክል ዘንድ ትልክልን ዘንድ በነጎድጓዱ በመብረቅት የሰረገላም ዘመን ለተከናወነው እርገት ሰላምታ ሰላምታ ይገባል። ፈጣሪ ክርስቶስ በአንድ መንግስት መንግስቱ ለዘላለም አገዛዙም ለትውልድ ትውልድ ነው እያሉ ሰማያዊን መላእክት በየዕለቱም በየሰዓቱ ያመሰግነዋል። ለእርገት ከመድኃኔዓለም የቃል ክዳኑ ስርዓት ፈጽሞ እርገትና ሁሉን ለማዘጋጀው ከዓለም ዘመን አመጣጥ ሰላምታ ይላሉ። ፈጣሪ ክርስቶስ የቅድመ ዓለም በጌትነቱ ግብር አባትን ዘንድ ከአባት ዘንድ ደነበረ በዚህም ዓለም በአውሎ ንፋስ አምሳሌ የላካቸውን እሱ መንፈስ ቅዱስ የኃጢአትን እሾ በማቃጠለ ቤቱ እሱ ኃይሉን ይግለጥ አልቦሆ አምሳብያ ከሰው ወገን ማንም እንደኔም ኃጢአት የሰራ በደለኛም የለም እንዳንተም ያህል ማሪ ቅርበ አምላክ አይኖርም። ፈጣሪ ክርስቶስ ሆይ ዓለማትን ሁሉ የፈጠርክ ፈጣሪ እንደመሆን መጠን ኋለኛው ዘመን በዓለም ላይም በፈረድክ በምትመጣበትም ጊዜ ከክንድህም ከጎንህም በፈሰሰው ኃጢአትን እጠብልኝ። አሜን። ለቁርባን ወትረ መድኃኔዓለም ሆይ ለኃጢአቴ ስርዓት በጭንቀት በመከራ ምስጋና ዘውትርም አቀርባለሁ። ፈጣሪ ክርስቶስ ሆይ የሰማይ ምድር ጌታ እንደመሆንም እኔ ጎስቃለሁን አገልጋይን ኃጢአቴን ይቅር በለው ማድህንም ስጠኝ እያልኩኝ በምለምንበትም ጊዜ በዱርም በሆን በተራራ የአስፈላጊው ቦታ ሁሉ በፍላጎት መጠን ምግቤንም አዘጋጅልኝ። አጽማዒኒ መድኃኔዓለም ሆይ መሪር የሆነ የሰቆቃ ነገር መጻሕፍትህ የምጽፍ ነኝና በጆሮህም አድምጥህ ቅዱስ በመሆኑ እጆችህ ጽሑፎችን ተቀበለኝ። ፈጣሪ ክርስቶስ ሆይ መላእክት፣ ሊቃናት መላእክት በመንቀጥቀጥ በፊት የሚቆሙ አንተ የጲላጦስ አደባባይ ቆማ አቤቱ አንተ አምላክ ስትሆን ስለኛም ጎንህ በጦር ተዋጋ። አቤቱ ኦ ሊቃነ ካህናት መድኃኔዓለም ሆይ አቤቱ የካህናት አለቃ ስትሆን እንደ ቀመኛ እንደ አመፀኛ እንደ ወንጀለኛ የራሄል ልጆች የኋሊት አሰራሩሁም አቤቱ በፊት አሰሩት። አቤቱ ፈጣሪ ክርስቶስ ሆይ ስለኛ ሞትም ተላልፈህ ተሰጠህ። አቤቱ
ስለኛ በጦርም ጎንህ ተወጋ። አቤቱ የንጹህ ክብር ስጋውን መሬት ሸፈነው። አቤቱ ኦ ክርስቶስ ሆይ መድኃኔዓለም ሆይ አለ ሊቃነ መላእክት በፊትም ቆሞ የማይቻላቸው አንተ ልባቸውንም እንደ ድንጋይም የጠጠርም ጭንቅ ጭፍሮችን በሕዝብ አደባባይ ፊት አቆሙ። አቤቱ ፈጣሪ ክርስቶስ ሆይ ያለ መጓደልም እግዚአብሔር ዘሲና እግዚአብሔር ዘግብጽ እየተባልክ የምትመሰገን ዘንድ የእግዚአብሔር እግዚአብሔር ነ ስለኛም በእንጨትም ለተሰቀሉ አቤቱም አዲስ በታነጸው መቃብር ተጨማሪ የቀበሩህ አቤቱ ተማጸንኩህ ተማጸንኩ። አቤቱ መድኃኔዓለም ሆይ መጸጸውን መሪር በሆነ ባጠጡህ ጊዜም ሁሉ ተፈጸመ በማለት በዘጠኝ ሰዓት በገዛ ስልጣን ነፍስን ከስጋ ላልተለየበት ሰዓት ነፍስ ጸአተ ነፍስ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ ኋላ ጌታ የፍጥረታት ሁሉ ፈጣሪ እንደመሆን በዛች ነፍስ ከስጋም በተለየች ጊዜ የሲኦል ጠባቂዋም እስክትፈራ ሞትም እስክታስደነግጥ ድረስ በመሬት ተነዋወጠች፣ መቃብርም ተከፈተች። ተዘከረነ እግዚኦ ጊዜ መድኃኔዓለም ሆይ አስቀድማ ፈያታዊ ዘመናዊ እንደተባልከውም አቤቱ አዳኝ ቤዛ በሚሆን በመስቀልም አስበን። ፈጣሪ ክርስቶስ ሆይ አቤቱ ቸር ጠባቂ ነህና እንደ ዓይን ብሌንም ጠብቀን። አቤቱ እኔን መከረኛውን ኃጢአተኛውን ሰው በምስጋናህ የወይን ጠጅ አስደስተኝ አረጋጋኝ። ኦ ዘአጽርሑከ መድኃኔዓለም ሆይ እጅ እግርህን በተቸነከረ የእኛን መከራ አሸክም ሆይ በቀራንዮ ተራራ ላይም ለአቆምከው መቆም ሰላም ልሃለሁ። ነገር ልናገር ክህሎት ይኖረዋል። ፈጣሪ ክርስቶስ አቤቱ ተመልከ ጽድቅህን ምሳሌ ካህን ሆይ አንተ ግን በአንደበቱ መናገር ሲጀምር ባርከውም አክብረውም በእሱም ላይም ቅዱስ መንፈስህን አድርስ ጸዋአ አስመካ። መድኃኔዓለም ሆይ ስምህን የጠራ መታሰቢያን ያደረገ እርሱ በዛም ቁጥር የፍርድም ቀን ቁርጥ የፍርድም ቀን ከንቱ ሆኖም አይቀርም። ፈጣሪ ክርስቶስ ሆይ ቅድመ ዓለም የነበርክ ዓለም ያለህ ለዘላለም ጸንታ የምትኖረ አምላክ ስትሆን የታሰሩት አገልጋዮች አንተ ታስራ ፈታሃቸው። የሞቱትንም ወገኖች አስነሳሃቸው። ለሀጡአ ምግባር መድኃኔዓለም ሃይማኖት እንኳን ብኖረኝ በጎ ምግባር የሌለኝ አነስተኛ አገልጋይ ማደሪያ ቤት መኖረህ ቦታውን ቅዱስ ከቅዱሳኖች ጋር የሆነ ዘንድ ፍቃድ ይሁን። አቤቱ ፈጣሪ ክርስቶስ ከከንቱ ሞትም አድነኝ። ሁሉ ከንቱ ነው። የዚህ ዓለም ንብረት ከንቱ የከንቱ ከንቱ ነው። ሁሉ ኃላፊ ጠፊ ነው። ስብሐት ለከ መድኃኔዓለም። አቤቱ በፍጥረቱ ሁሉ አንደበት የምትመሰገን ለአንተ ለመድኃኔዓለም ክርስቶስ ምስጋና ይገባል። አቤቱ ለቆረጡት ልብስ ለምትሆንባቸው ለተራቁቱ ልብስ የምትሆንላቸው ለአንተ ለኢየሱስ ክርስቶስ ክብር ምስጋና ይገባል። አቤቱ ነፍስና ስጋን አዋህደ በምግባር ሃይማኖት ያጽንተህ የምታከብራቸው ለአንተ ለመድኃኔዓለም ክብር ምስጋና ይገባል። አቤቱ በመንግስት ሽረትም በህይወት ሞት እልፈት የሌለብህ ለአንተ ለክርስቶስ ክብር ምስጋና ይገባል። አቤቱ የቅዱስ አካል ቃል ለዓለሙ ሁሉ መድኃኒት ኢየሱስ ክርስቶስ ለአንተ ክብር ምስጋና ይገባል። ለዘላለሙ አሜን። አቡነ ሰማይ ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከመሆን በምድር ተሳለነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ኅድግ ለአበሳነ ኢታብያነ ብዙ ውስጥ መስጠት አለ አድነን በደለነ መክብብን ኮይ ሲያካሄድ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአኮ እግዚእት ማርያም ሰላም ለኪ ድንግል በሌነኪ ወድንግል በስጋ ክም እግዚአብሔር ጸባዖት ብርህትም እንሴት ብሩክ ፍሬ ተፈሴ ፍሴ ተዋምል ተጠቀ እግዚአብሔር ምስሌኪ ሳሌ ወጸልዩ ለነኮ ፍቅር ወልደክ ኢየሱስ ክርስቶስ ከማይሰር ይለና አጣውና አሜን።